ሰላም ተመልካቾቻችን ዛሬ የምናየው ምንድነው ዳይሬክሽን አንግልስ ኤንድ ዳይሬክሽን ኮዛይን የሚለውን ነው የምንመለከተው። ይሄ ማለት ነው የሚለውን ነገር ከዚህ ቀደም በተወሰኑ መልኩ ስላየ ነው እንደዚህ አሁን ይቀራሉ ብለን የምናስባቸውን ኮንሴፕቶች አጠቃለን ነው አሁን እየመጣ ነው ማለት ነው። ምንድነው የሚለን ዘ ዳይሬክሽን አንግልስ ኦፍ ኤን ዜሮ ቬክተር አር ምንድነው አልፋ ቤታ ና ጋማ የሚባሉ ናቸው። እንግዲህ እነዚህ አልፋ ቤታ ና ጋማ የሚባሉት ዳይሬክሽን አንግል ተብሎ ይጠራሉ። ኢንተርቫላቸው ደግሞ ልክ እንደ ዶት ፕሮዳክት ምንድነው ከ0 እስከ ፓይ ድረስ ነው የአልፋም የቤታም ና የጋማም ቫልዩ ማለት ነው። ክሎዝድ ኢንተርቫል ነው 0 ና ፓይን ያጠቃለለ ማለት ነው። ዛት ሜክስ ነው የሚለን ዊዝ ፖዚቲቭ ኤክስ አክሲስ ነው የሚለን ያ ማለት ነው አልፋ እንግዲህ ከፖዚቲቭ ኤክስ አክሲስ አንጻር የሚሰራውን አንግል እንደዚሁ ደግሞ ቤታ ማለት ከዋይ አክሲስ አንጻር የሚሰራውን አንግል ጋማ ማለት ደግሞ እንደዚሁ በተመሳሳይ ሁኔታ ከፖዚቲቭ ዜድ አክሲስ ማለት ነው። ሁሎቹም ከፖዚቲቭ ዜድ አክሲስ ከፖዚቲቭ አክሲሶቹ እንደሚለኩ ማወቅ ይጠበቅብናል ማለት ነው። ሌላው ምንድነው እንግዲህ ግልጽ ለማድረግ ያክል እስቲ ዲያግራማችን እንመለከት። እዚህ ላይ እንደምንመለከተው ምንድነው አልፋ ምንድነው ከኤክስ አክሲስ አንጻር ይሄ ቬክተር ኤ ከኤክስ አክሲስ አንጻር ምን ያክል አንግል ነው የሚሰራው፣ እንደዚሁ ደግሞ ይሄ ቬክተር ኤ ከዋይ አክሲስ አንጻር የሚሰራው አንግል ምንድነው ስንል ቤታን ከዜድ አክሲስ አንጻር ስንል ደግሞ ጋማ ብለን ሄርን ማለት ነው። ከዛ በኋላ ምንድነው የነዚህ የጋማ የቤታና የአልፋ ኮዝ ቫልዩዋቸው ምን ተብሎ ይጠራል? ዳይሬክሽን ኮዛይን ተብሎ ይጠራል። እዚህ ላይ እንደሚነግረን ማለት ነው። ዘን ኮዝ አልፋ ኮዝ ቤታና ኮዝ ጋማ ማለት ተብሎ ይጠራሉ። ዳይሬክሽን ኦፍ ኮዛይን ተብሎ ይጠራሉ ማለት ነው። ሌላው ምንድነው እዚህ ላይ ምንድነው ቬክተር ኤ እንግዲህ በዚህ ፎርም ምንጽፈው ማለት ነው። ቬክተር ኤ = a1 ኢን ዘ አይ ፕላስ a2 ኢን ዘ j ፕላስ a2 ኢን ዘ k ተብሎ ቢገለጽልን ማለት ነው። ከዛ በኋላ ምንድነው የምናደርገው ይሄ ዳይሬክሽን ኮዛይን የሚባሉትን እንፈልጋለን ማለት ነው። ዘ ዳይሬክሽን ኮዛይን ኦፍ ዘ ቬክተር አር ጊቭን ባይ ነው የሚለው። እንግዲህ ዳይሬክሽን ኦፍ ኮዛይን እንግዲህ ኮዝ አልፋ ማለት a1 ዲቫይደድ ባይ a ነው የሚለው። ይሄ ከየት መጣ የሚለው ነገር ስንመለከት ምንድነው ከዚህ ቀደም እንደተነጋገርነው ዛንግል ቢትዊን ኤ ኤንድ ቢ ለመፈለግ ዶት ፕሮዳክትን እንጠቀማለን ነበር ያልነው። ስለዚህ ኮዝ አልፋ ማለት ደግሞ በኤክስ አክሲስ እና በቬክተር ኤ መካከል ስለሚገኝ ምን እናደርጋለን? ቬክተር ኤ1 ዶት ዊዝ አይ እናደርጋለን ዲቫይድድ ባይ ማግኒቱድ ኦፍ አይ እንላለን ማለት ነው። ይሄ ከየት ነው የመጣው ስንል ኮዝ ቴታ = ኤ ዶት ቢ ዲቫይድድ ባይ ማግኒቱድ ኦፍ ቢ ማለት ነው። በዚህ ጊዜ ማግኒቱድ ኦፍ ቢ ማለት ነው አይ እና ማግኒቱድ ኦፍ ኤ ብላችሁ ማግኒቱድ ኦፍ አይ ብላችሁ መርጥ ትችላላችሁ። ምንም አዲስ ነገር የለውም። ከዛ ፎርም እንደመጣ ለመግለጽ ያክል ነው። እዚህ ኳልስቱንልና a1 ዶት ዊዝ አይ ማለት ነው a1 ይመጣልናል። ዘን ምንድነው ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ አይ ማለት ማግኒቱድ ኦፍ አይ አንድ ስለሆነ 1 ታይምስ ማግኒቱድ ኦፍ ኤ ማለት ማግኒቱድ ኦፍ ኤ ነው። ዘን a1 ዲቫይደድ ባይ ማግኒቱድ ኦፍ ኤ ማለት ኮዝ አልፋ ማለት ነው። በተመሳሳይ ሁኔታ ኮዝ ቤታን ደግሞ ኤቱን ምን እናደርጋለን? ይሄን ኤቱ ማለት ነው ዋይ ኮኦርዲኔት ማለት ነው ዶት ዊዝ ምን እናደርጋለን? ጄ ማለት ነው ዲቫይደድ ባይ ማግኒቱድ ኦፍ ጄ ልክ እንደ መጀመሪያው ማለት ነው። ዘን ኤቱ ዶት ዊዝ ጄ ማለት ኤቱ ነው ዲቫይደድ ባይ ማግኒቱድ ኦፍ ይሆናል። በተመሳሳይ ሁኔታ ደግሞ ኮዝ ጋማ ማለት ኤ3 ዶት ዊዝ ኬ ዲቫይደድ ባይ ማግኒቱድ ኦፍ ኬ ማለት ነው። ዘን በተመሳሳይ ሁኔታ ኤ3 ዲቫይደድ ባይ ማግኒቱድ ኦፍ ኤ ይመጣልናል ማለት ነው። አሁን እንግዲህ ይሄን ሁሉ መስራት ያስፈልገው ምንድነው ይሄን ፎርሙላ ለማምጣት ነው። ኮዝ ስኩዌር አልፋ ፕላስ ኮዝ ስኩዌር ቤታ ፕላስ ኮዝ ስኩዌር ጋማ ስንት ይመጣል የሚለውን ነገር ለመግለጽ ማለት ነው። እንግዲህ ከዚህ ቀደም እንደተነጋገርነው ኮዝ አልፋ ማለት a1 ዲቫይደድ ባይ ማግኒቱድ ኦፍ ኤ ማለት ነው። ስለዚህ ዳይሬክት ሳብስቲቱሽን ያደረግነው ስኩዌር ስለሚለን ስኩዌር አደረግን ማለት ነው። ፕላስ እናደርግና በተመሳሳይ ሁኔታ ኮዝ ቤታንና ኮዝ ጋማን እዚህ ላይ ሳብስቲቱት አደረግን ማለት ነው። ከዛ በኋላ ምንድነው ይሄ የላይኛውንም ለአሉንም ታሃቱንም ስኩዌር ሲደረግ የሚመጣልን ቫልዩ ምንድነው a1 ስኩዌር ዲቫይደድ ባይ ማግኒቱድ ኦፍ ኤ ስኩዌር ይመጣል። ይሄ ደግሞ a2 ስኩዌር ዲቫይደድ ባይ ማግኒቱድ ኦፍ ኤ ስኩዌር ይመጣልናል። ይሄ ደግሞ a3 ስኩዌር ዲቫይደድ ባይ ማግኒቱድ ኦፍ ኤ ስኩዌር ይመጣልናል ማለት ነው። ስለዚህ ታሃታቸው ተመሳሳይ ስለሆነ ምን ማለት ነው ኮመን ታሃታቸውን እንወስድና ለአላቸውን የመደመር ስራ ነው የምንሰራው ማለት ነው። እስኪ እንደምራቸው እስቲ እንግዲህ እዚህ ላይ እንደምንመለከተው a1 ስኩዌር ፕላስ a2 ስኩዌር ፕላስ a3 ስኩዌር ዲቫይደድ ባይ ማግኒቱድ ኦፍ a ስኩዌር ማለት ነው። ልክ ለአሉን መደመር እንጂ ታሃቱ ተመሳሳይ ስለሆነ ኮመን ይወሰር ነው ለዛ ነው ማለት ነው። እዚህ ኳልስቱንልና ይሄ ምን ማለት ነው ስንል a1 ስኩዌር ፕላስ a2 ስኩዌር ፕላስ a3 ስኩዌር ማለት ነው a ስኩዌር ማለት ነው ማለት ይሄንኛውን ስኩዌር ስታረጉት ማለት ነው ቬክተራችን ቬክተር ኤን ስኩዌር ስታረጉት የሚመጣው ቫልዩ ምንድነው a1 ስኩዌር ፕላስ a2 ስኩዌር ፕላስ a3 ስኩዌር ዲቫይደድ ባይ ከዛ በኋላ ዲቫይደድ ባይ እናደርግና ማግኒቱድ ኦፍ a ስኩዌር ነው የሚለው። ስለዚህ ይሄ ቫልዩ ማለት ይሄ ቫልዩ
ምንም አዲስ ነገር የለውም። አሁን በቀይ ማሰምረው ማለት ነው a square divided by ማግኒቱድ ኦፍ a square ነው የሚመጣው። ያ ማለት ይሄ ላኛው ለአሉ ከለአሉ ጋራ a square ጋራ እኩል ነው የሚመጣልን። ታሃቱን ያው ራሱን እንወስዳለን ማለት ነው። እንግዲህ ከዚህ ቀደም እንዳወራ ነው ምንድነው a square እና ማግኒቱድ ኦፍ a square ተመሳሳይ ናቸው እኩል ናቸው ብለናል። ወይንም እኩል ስለሆኑ ምንድነው ዘላይ ሲንስ ይለናል a square is equals ማግኒቱድ ኦፍ a square ስለሆነ በቀጥታ ምን ይመጣልናል አንድ ይመጣላል ማለት ነው። ያ ማለት a square divided by magnitude of a square ማለት magnitude of a square divided by magnitude of a square ስለሆነ ማለት ነው ዘንድ እኩል ይሆናል አንድ ይመጣልናል ማለት ነው። ስለዚህ ፋይናሊ ምን የሚል እንጽፋለን ማለት ነው therefore cos square alpha plus cos square beta plus cos square gamma is equals to 1 ይላል እንላለን ማለት ነው። ምክንያቱም ይሄ ቫልዩ ማለት ከአንድ ጋራ እኩል ነው እንላለን ማለት ነው። ይሄ ለምን ያስፈልጋል ስንል ምንድነው ለምሳሌ አሁን የኮዝ ቤታ የኮዝ ጋማ ይሰጠንና ኮዝ አልፋን ፈልጉ ልንባል እንችላለን። ያንን ለመፈለግ ስለሚያስፈልገን ነው አሁን ማውራት ያስፈልገው ማለት ነው። ስለዚህ ይሄን በዚህ እንቋጫለን ማለት ነው። ሌላው የምናየው ምንድነው ፕሮጀክሽን ይለናል። ፕሮጀክሽን ማለት ነው ስንል ደግሞ አብረን እናያለን ማለት ነው። ፕሮጀክሽን ማለት ነው ዘ ፊገር ቢሎ ሾውስ ሪፕሬዘንቴሽን ኦፍ ፒ ኪው ኤንድ ፒ አር ነው የሚለው። እንግዲህ ፒ ኪው የሚባለው ላይን ይሄ ነው፣ ቬክተር ይሄ ነው፣ ፒ አር የሚባለው ቬክተር ይሄ ነው እና ምንድነው የምናደርገው ይሄ ፒ አር የሚባለው ቬክተር ሪዞልቭ ይደረጋል ከዚህ ቀደም እንደተነጋገር ነው ማለት ነው። ልክ ይሄኛውና ልክ እንደዚህኛው ማለት ነው። እና አሁን ምንድነው ፕሮጀክሽን የሚባለው ምንድነው የሆነ ቬክተር ኮምፖነንት ከሆነ ቬክተር ላይ ኦቨርላፕ አድርጎ የሚሄድ ከሆነ ማለት ነው። ለምሳሌ አሁን ይሄን ቬክተር ስንመለከት ይሄኛውን ቴታ ብለን ብንወስደው ማለት ነው። ይሄን ቴታ ብለን በመካከላቸው በማና በፒኪው እና በፒአር መካከል ያለው ማለት ነው ወይንም በቢ እና በኤ መካከል ያለው ማለት ነው። እና ይሄን በምንመለከትበት ጊዜ ይሄ ምንድነው አጀሰንት ስለሆነ በቀጥታ ምን ይሆናል ቢ ኮዝ ቴታ ማለት ፕሮጀክሽን ኦፍ ቢ ኦንቱ ኤ የሚባለው ይሆናል ማለት ነው። እስኪ እንየው ከላይ ጀምረን ኦፍ ቱ ቬክተርስ ኤንድ ዊዝ ዘ ሴም ኢኒሻል ነው የሚለው። እንግዲህ ፒአር እና ፒኪው የሚባሉት ዘ ሴም ኢኒሻል ፖይንት ናላቸው እዚህ ላይ ማለት ነው። ተመሳሳይ መነሻ ያላቸው ይለናል። ዘን ኤስ ኢዝ ዘ ፉት ኦፍ ዘ ፐርፔንዲኩላር ፍሮም አር ቱ ዘ ላይን ኮንቴኒንግ ፒኪው ነው የሚለው። እንግዲህ ይሄ ኤስ የሚባለው እንግዲህ ፉቱ ነው ማለት መቆሚያው ማለት ነው። ለማን ከአር ተነስቶ ፒኪውን ከሚያገናኝበት ፐርፔንዲኩላርሊ ማለት ነው። ስለዚህ 90 ዲግሪ ነው የሚሰራው እዚህ ላይ ማወቅ የሚጠበቅብን ማለት ነው። ስለዚህ ይሄ ፉት ሆነ ማለት ነው። ዘን ዘ ቬክተርስ ዊዝ ሪፕሬዘንቴሽን ፒኤስ ማለት ከዚህ ተነስተን እስከ ድረስ ያለው ምን ተብሎ ይጠራል ቬክተር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ ይጠራል ማለት ነው። ይሄ ከዚህ እስከ ድረስ ያለው አቅጣጫውም ጭምር ማለት ነው ቬክተር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ ይገለጻል ማለት ነው። ሲምቦሊካሊ ሪፕሬዘንት ለማድረግ ፕሮጅ ቢ ኦንቱ ኤ ተብሎ ይጻፋል ማለት ነው። ከዛ በኋላ ምንድነው ስካላር ፕሮጀክሽን ሳምን ማለት ነው የሚለው ስንመለከት ምንድነው ቬክተር ዘ ማግኒቱድ ኦፍ ቬክተር ፕሮጀክሽን ማለት ነው። ምንም አዲስ ነገር የለውም። ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ነው ኦልሶ ኮልድ ይለናል ኮምፖነንት ኦፍ ኤ ኮምፖነንት ኦፍ ቢ ማለት አሎንግ ኤ ማለት ነው። እንግዲህ ይሄ ቬክተር ቢ ማለት ሁለት ኮምፖነንቶች ናሉ። ከዛ ከሁለቶች ኮምፖነንት መካከል በኤ ላይ ኦቨርላፕ አድርጎ በኤ ላይ የሚሄደው ማን ነው ስንል ያንን ማግኒቱዱ ስንሰራ ያ ቬክስ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ወይንም ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ ይጻፋል ማለት ነው። ኢዝ ዲፋይንድ ቱ ቢ ይለናል። እንግዲህ ዲፋይንድ የምናደርገው ምንድነው ማግኒቱዱ ቬክተር ፕሮጀክሽን ተብሎ ነው የሚጠራው። እንግዲህ ይሄን ቬክተር ነበር ማግኒቱዷን ብቻ ስንወስድ ምን ተብሎ ይጠራል ስካላር ፕሮጀክሽን ተብሎ ይጠራል ማለት ነው። which is the number magnitude of b cos theta ተብለን ቅድም እንደነገር ነው ማለት ነው። ይሄ አጀሰንት ስለሆነ ምንድነው b cos theta ብለን የምንገልጸው ማለት ነው። where theta is the angle between a and b ነው የሚለን። እንግዲህ theta የሚባለው በa እና በb መካከል ያለው አንግል ነው የሚለን። እንግዲህ እዚህ ላይ ማወቅ የሚጠበቅብን you can think of the scalar projection of b as being the length of the shadow of b ነው የሚለን። እንግዲህ scalar projection of b ማለት ነው ይሄ የb ጥላ ማለት ነው ማለት ከማን ላይ ከኤ ላይ ማለት ነው። ልክ እዚህ ላይ ፀሐይ ቢኖር ለምሳሌ የዚህኛው ጥላ የሚያርፈው እዚህ ላይ ነው አይደለ? ስለዚህ ምንድነው የሚሆነው ከፒኪው ላይ ወይንም ከኤ ላይ የሚያርፈው ጥላ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ ይገለጻል ነው ወይንም ዘ ሌንግዝ ኦፍ ዘ ሻዶ ኦፍ ቢ ብለን እንደሚነግረን ማለት ነው። እዚህ ላይ ዚስ ኢዝ ዲኖትድ ዊዝ ዋት ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ ይጻፋል ማለት ነው። እዚህ ላይ እንደገለጽ ነው ይሄ ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ የሚገለጸው ምንድነው ስካላር ቬክተር ፕሮጀክሽን በሚሆንበት ጊዜ ነው። ይሄኛው ግን ኮምፖነንት ኦፍ ቢ አሎንግ ኤ ማለት ነው ስካላር ፕሮጀክሽን ወይንም
ማግኒቱድ ብቻ ስንወስድ ማለት ነው። እንግዲህ አሁን እዚህ ላይ የምናየው ነገር ምንድነው? ኦብዘርቭ ዛት ይላናል ኢት ኢዝ ኔጌቲቭ ኢፍ ፓይ ኦቨር 2 ሌስ ዛን ቴታ ሌስ ዛን ኢኳልስ ቱ ፓይ ነው የሚለን። እንግዲህ ከዚህ ላይ እንደምንመለከተው ማለት ነው የቴታ ዋጋ በ90 እና በ180 ዲግሪ ማለት 180 ዲግሪ ያጠቃለለ ማለት ነው። በዚህ ጊዜ ምንድነው የስካለር ፕሮጀክሽናችን ቫልዩ ምንድነው ቱ ዘ ኔጌቲቭ ነው የሚሄደው። ቱ ዘ ኔጌቲቭ ቫልዩ ኔጌቲቭ ቫልዩ ነው የምናገኘው ነው። ምክንያቱም ምን መሰላችሁ ኮዝ የኮዝ ቫልዩ ከ90 ዲግሪ እስከ 180 ዲግሪ ድረስ ያለው ኔጌቲቭ የሆነ ስለሚሆን ሰከንድ ኳርተር ላይ ስለሚገኝ ማለት ነው። ስለዚህ ላይ እንደሚያመለክተን ኔጌቲቭ ነው የሚመጣው። እዚህ ላይ ፕሮጀክሽን ኦፍ ቢ ኦንቱ ኤ የሚለው ኔጌቲቭ ቫልዩ ነው ይመጣልን። እዚህ ላይ ግን ፖዚቲቭ ቫልዩ ቱዋርድ ዘ ፖዚቲቭ ኤክስ አክሲስ ስለሆነ ነው የሚመጣልን። እዚህ ላይ ግን ኔጌቲቭ እንደሆነ እንዲታውቁልን ነው። ምክንያቱም ኮዝ ቫልዩ ፎር ዘ ሰከንድ ኳድራት ኢዝ ኔጌቲቭ ስለሆነ ማለት ነው። ሌላው ምንድነው እዚህ ላይ የምናየው እንግዲህ ቅድም እንደተነጋገርነው ምንድነው ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ነው ቢ ኮስ ቴታ ማለት ነው ወይንም ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ የሚገለጸው ማለት ከዚህ ተነስተን እስከዚህ ድረስ ያለው ሌንግዝ ቢ ኮስ ቴታ ብለን እንደገለጽነው እዚህ ላይ ማለት ነው። ዘ ኢኩዌሽን ይለናል። እንግዲህ ኢኩዌሽናችን ምንድነው የሚለው ኤ ዶት ቢ ኢዝ ኢኳልስ ቱ ማግኒቱድ ኦፍ ቢ ኮስ ቴታ የሚል እናውቃለን ከዚህ ቀደም። ይሄ ዶት ፕሮዳክት ማለት ነው። ከዚህ ከዶት ፕሮዳክት ውስጥ አሁን እኛ ገንጥለን የምናያት ምንድነው ይችኛቱን ብቻ ገንጥለን ብንመለከትስ ነው ማግኒቱድ ኦፍ ቢ ኮስ ቴታ የምትለውን ብቻ ብንመለከት ምን የምትለውን ትነግረናለች። ማግኒቱድ ኦፍ ቢ ኮስ ቴታ ማለት ኮምፖነንት ኦፍ ቢ አሎንግ ኤ ማለት ነው ተብለናል። ስለዚህ በቀይ ጻፍናት ለዛ ነው ማለት ነው። ሾውስ ዛት ይላል ዘ ዶት ፕሮዳክት ኦፍ ኤ ዶት ቢ ኤ ኤንድ ቢ ማለት ካን ቢ ኢንተርፕሬትድ አስ ዘ ሌንግዝ ኦፍ ኤ ታይምስ ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ነው የሚለን። እንግዲህ ሌንግዝ ኦፍ ኤ አለ። እንግዲህ ዶት ፕሮዳክትን በምን መግለጽ እንችላለን ማለት ነው። ሌንግዝ ኦፍ ኤ ወይም ማግኒቱድ ኦፍ ኤ ታይምስ ምን እናደርጋለን ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብላ የምትጠራዋ ማግኒቱድ ኦፍ ቢ ኮስ ቴታ የምትለዋን ቫልዩ ማለት ነው። ስለዚህ በሌላ አገላለጽ ኤ ዶት ቢ መገለጽ ይቻላል በምን አይነት ማግኒቱድ ኦፍ ኤ ወይም ሌንግዝ ኦፍ ኤ ታይምስ ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ ይገለጽ ይችላል ማለት ነው። ስለዚህ ምንድነው ሲንስ ይለናል ማግኒቱድ ኦፍ ቢ ኮዝ ቴታ ማለት ነው ዝመታችሁ ዲቫይደድ ባይ ማግኒቱድ ኦፍ ኤ ዝመተን እዚህ ላይ መተን ማግኒቱድ ኦፍ ኤ ስናደርገው ምን ይመጣልና ቢ ኮዝ ቴታ ኢዝ ኢኳልስ ቱ ኤ ዶት ቢ ዲቫይደድ ባይ ማግኒቱድ ኦፍ ኤ ነው ይመጣልን እዚህ ላይ እንደምናየው ማለት ነው። ስለዚህ ከዚህ በኋላ ኢዝ ኢኳልስ ቱ እንልና ምን እናደርጋለን ኤ ዲቫይደድ ባይ ማግኒቱድ ኦፍ ኤ እንትን ሪአሬንጅ የማድረግ ስራ ማለት ዶት ዊዝ ቢ እናደርጋለን። ይሄ ማለት ነው ዘ ኮምፖነንት ኦፍ ቢ አሎንግ ኤ ማለት ነው። እንግዲህ ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ ይገለጻል ማለት ነው። ካን ቢ ኮምፒውትድ ባይ ዘ ቴኪንግ ዘ ዶት ፕሮዳክት ኦፍ ቢ ዊዝ ዘ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ኤ ማለት ነው። እንግዲህ ዘ ኮምፖነንት ኦፍ ቢ አሎንግ ኤ ምን ተብሎ ሊገለጽ ይችላል ማለት ነው። ቢን ዶት እናደርጋለን ከማን ጋራ ዘ ዩኒት ቬክተር አሎንግ ኢን ዘ ዳይሬክሽን ኦፍ ኤ ወይንም አሎንግ ኤ ተብሎ የሚጠራው ማለት ነው። ይሄ ኤ ዲቫይደድ ባይ ማግኒቱድ ኦፍ ኤ ማለት ዩኒት ቬክተር አሎንግ ኤ ተብሎ ወይንም ኢን ዘ ዳይሬክሽን ኦፍ ኤ ተብሎ የሚገለጸው ስለሆነ ማለት ነው። ስለዚህ ለማጠቃለያ ያክል ማለት ነው ምንድነው ምን ብለን ነው የምናጠቃልለው ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ነው። ስካላር ፕሮጀክሽን ወይም ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ የሚገለጸው ማለት ነው። በምን ፎርሙላ እንሰራለን? ኮምፖነንት ኦፍ ቢ አሎንግ ኤ ኢዝ ኢኳልስ ቱ ወይም ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ የሚገለጸው ኤ ዶት ቢ ዲቫይደድ ባይ ማግኒቱድ ኦፍ ኤ ብለን እንሰራለን ማለት ነው። ይሄ ፎርሙላ የመጣው እንግዲህ ላይ የሰራ ነው ይሄ ማለት ነው ዘ ስካላር ፕሮጀክሽን ኦፍ ቢ ኦንቱ ኤ ተብሎ የሚገለጸው እንግዲህ በዚህ ፎርሙላ እንሰራለን ማለት ነው። ቀጣይ ኤግዛምፕል ስለምንሰራ ማለት ነው። ቬክተር ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ምን ማለት ነው ስንል ኤ ዶት ቢ ዲቫይደድ ባይ ማግኒቱድ ኦፍ ኤ ማለት ይሄኛውና ይሄኛውን እኩል ነው የሚመጣልን ማለት ታይምስ ከዛ በኋላ ምን እናደርጋለን ዩኒት ቬክተር አሎንግ ወይንም ኢን ዘ ዳይሬክሽን ኦፍ ኤ ማለት ነው። እዚህ ላይ አሁን ምንድነው የምናደርገው ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ወይንም ቬክተር ፕሮጀክሽን ኦፍ ቢ ኦንቱ ኤ ማለት ነው ዘ ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ የሚጠራው ይሄውን በቀይ ማሰምረው ማለት ነው። ምክንያቱም ከዚህኛው ጋር ተመሳሳይ ስለሆነ ማለት ነው። ታይምስ እናደርግና ቬክተር ኤ ዲቫይደድ ባይ ማግኒቱድ ኦፍ ኤ ወይንም ዘ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ኤ ማለት ነው። ዳይሬክሽን ኦፍ ዘ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ኤ ተብሎ የሚገለጸው ማለት ነው። ከዛ በኋላ ምንድነው ኢዝ ኢኳልስ ቱ እናደርግና ኤ ዶት ዊዝ ቢ ዲቫይደድ ባይ ማግኒቱድ ኦፍ ኤ ስኩዌር ታይምስ ኤ ይሆናል ማለት ለምን እንደዛ ብትሉኝ
ላሉና ታሃቱን የማባዛት ስራ ሰራን ማለት ነው። ይሄ ታሃቱ ምን ይባላል? ማግኒቱድ ኦፍ ኤ ዘ ሆል ስኩዌር ይመጣልናል። ኤ ዶት ቢ እዚህ ላይ ስላለ ከዛ በኋላ ይሄን ከሰራን በኋላ ከማን ጋር ማባዛት ነው? ከቬክተር ኤ ጋራ ማባዛት ነው ማለት ነው። ስለዚህ ስኬላር ፕሮጀክሽን ኦፍ ቢ ኦን ቱ ኤ የምንሰራው ፎርሙላ በዚህ ነው። ቬክተር ፕሮጀክሽን ኦን ቱ ኤ የምንሰራው ደግሞ እንደዚሁ በምንድን ነው? በዚህ በሁለተኛው ነው ማለት ነው። ይሄን ደግሞ ይበልጡን ኤግዛምፕል ስንሰራ ግልጽ ይሆንልናል። ዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። እናመሰግናለን።